ዛሬ 15 ቀን በሁለት ማለት ነው። ጠዋት ቁርሱን በልቶ ነው ከቤት የወጣው። 15 ቀን የፈተና ጊዜ ነበር ለኛ፣ በጣም የፈተና። ለሊት እንወጣለን፣ ማታ እንገባለን። ተደወለልን ማታ ላይ 12 ሰዓት አካባቢ። ከምንሸከመው በላይ የሆነ ሀዘን ድቡዳ ነው የደረሰብን። ሰው ከነ ንብረቱን ከነ ራሱን በልተውታል። ጤና ይነሽ? አዎ። ምን ሆነሽ? ባለቤቱ በቃ ጥያቄ ዝም ብሎ ጠየቀኝ። የት ነው ያለው? አይጠፍቶብን እየፈለግነው ነው አልኩት። እና ሰውነቴ ሲንቀጠቀጥ የወንድሜ ባለቤት ስልኩን ተቀበለች። እሺ፣ አስክሬኑን እንኳን እንድናገኝ ቱቦ ውስጥ አድርገውት ነው የሄዱት። አላየም አስክሬኑንም። እንዲቆርጥለት እንዲህ አይፈልገን ነበር። ግቢ መግባት እንፈራለን። ከዛ መጥተን እንዴት ልጆቹን እናያቸው? አዎ፣ በሁለቱ ሳቅ ነው ከእንቅልፍ የምነሳው። ይዞላት ይመጣል ብስኩት ሁሌ ማለት ነው። እንደ በግ አረዱት ለመኪና ብለው። ሰላም ጤና ይስጥልን ክቡራትና ክቡራን የዮሃ ሚዲያ ፕሮግራም ተከታታዮቻችን፣ እንደምን አላችሁ? በዮሃ ሚዲያችን የተለያዩ ሀሳቦችን የተለያዩ ጉዳዮችን ወደ እናንተ ማድረሳችን እንቀጥለናል። በዮሃ ሰው መርሃ ግብራችን ላይ ነው የምንገኘው። በዮሃ ሰው መርሃ ግብራችን ሰው ለሰው አንድም ምርኩዙ አንድም ድጋፉ ብለን የተቸገሩ ወገኖቻችንን የምንደግፍበት፣ የታመሙን የምንጠይቅበት፣ ሀዘን ላይ ያሉትን ደግሞ የምናጽናናበት መሰናዷችን ነው ዮሃ ሰው መሰናዷችን። በዛሬው የዮሃ ሰው መርሃ ግብራችን ላይ የተገኘ ነው እዚህ ጀሞ 3 አካባቢ መስታወት ፋብሪካ ጀርባ ያለ የኮንዶሚኒየም መኖሪያ ነው። ከ15 ቀናት በፊት ራይድ አገልግሎት የሚሰጥበትን መኪና ኮድ 3A88132 አዲስ አበባ የሆነ ታርጋ ቁጥሩ፣ ይህንን መኪና ይዞ እንደ ወትሮ ሁሉ ሰርቶ ለፍቶ ለመግባትና ቤተሰቦቹን ለማስተዳደር ከቤት ይወጣል። ነገር ግን ማታ ላይ አባታቸውን የሚጠብቁ ልጆች፣ ባለቤቷን የምትጠብቅ ሚስት ሀብቴን እንደ ወትሮ ሁሉ በር ሲያንኳኳ አላገኙትም። ይህ ለቤተሰብ እጅግ አስደንጋጭ ጊዜ ነበረ። ከዚህ በኋላ በማህበራዊ የትስስር ገጾች በራይድና በፈረስ የትራንስፖርት አገልግሎት በኩል ያሉ የትስስር ገጾች የአፋልጉኝ ማስታወቂያዎችን ይዘው በማህበራዊ የፌስቡክና ሌሎች ገጾች ላይ ሲሽከረከሩ አስተውለናል። ይህ የአፋልጉኝ ማስታወቂያ ግን በጥሩ ዜና አልተደመደመም። የራይድ አገልግሎት ይሰጥ የነበረው አቶ ሀብቴ ትላንትና ላይ ከዚህ ዓለም በሞት መለየቱና በወንጀለኞች በግፍ መገደሉን ከቤተሰቦች ጆሮ ደርሷል። ይህ ጉዳይ ዛሬ ትላንት በማህበራዊ ትስስር ገጾች ላይ ስንመለከተው ውለናል። እናንተ ተመልካቾቻችንም ይህንን ጉዳይ እንድናቀርብ በውስጥ መስመሮቻችን ሀሳብ አስተያየት ስትሰጡን ነበረ። ይህንን ጉዳይ ለማቅረብ ከቤተሰቡ ጋርም ሀዘን ለመካፈል መኖሪያ ቤቱ ጀሞ 3 መስታወት ፋብሪካ ጀርባ ያለ ኮንዶሚኒየም ተገኝተናል። አብሮነታችሁን ከኛ ጋር አድርጋችሁ የቤተሰቡን ሀዘን ሀዘናችን አድርገን እንድንካፈል በአክብሮት እንጠይቃለን። ሚልኪያስ ጌታቸው የፕሮግራሙ አዘጋጅ ነኝ። በካሜራማኑ በኩል ሙሉ አብሮን ይቆያል። አብሮነታችሁን ከኛ ጋር አድርጉ። ጥሩ ጊዜ ይሆንላችሁ። ዛሬ 15 ቀን በሁለት ማለት ነው። ጠዋት ቁርሱን በልቶ ነው ከቤት የወጣው። ከዛ ማታ አልተመለሰም። በቃ ስልክ ስንሞክርለት ያለ ያው ስልክ ሞከርኩኝ መጨረሻ ላይ ለቤተሰብ አሳወቅኩኝ። ከዛ ፈለግን ፖሊስ ጣቢያ ሄድ አመለከትን። እዚህም ሄዱ እዛም ሄዱ ነው ያለውን ብቻ። እስካሁን ድረስ እዛ ነበርን። በ16 እስኪደወልልን ድረስ ማለት ነው። ፖሊስ ጣቢያ ነበራችሁ? ፖሊስ ጣቢያ ከለቡ ተነስተን እዛ ክፍለ ከተማ ሄድ። ከዛ አዲስ አበባ፣ እዚህ አዲስ አበባ ፖሊስ እዛ ነው የሚመለከተው። ጉዳዩ እዛ ነበር የተያዘው። እኛ ግን እየሄድን ነበረ። ቀን በቀን ጠዋት እንወጣለን፣ ማታ እንገባለን። ቤታችን አላገኘነውም። በ16 ተደወለልን ማታ ላይ 12 ሰዓት አካባቢ። በቃ ያው ነው ጣና በቃ ሀብቴን። ምናልባት እነሱ ያው ቤት ስለነበሩም ብዙ ነገር ቀድመው ሰምቷል ብዬ አስባለሁ። ከዛ በኋላ ነው እንግዲህ ወደ እናንተ መጥፋቱንም ሰምታችሁ ነበር እህትና ወንድሞች? መጥፋቱን ያው በስልክ ነው እሷን አይደወለችልን። ሌሊት እኔ ጋር 10 ሰዓት አካባቢ ነበረ የደወለችው። ለስራ እንዳወጣ አልተመለሰም ብላን የደወለችልኝ። አስደንጋጭ ነበር ያንን ነገር መስማት ለኛ። ያው ሌሊት ተነስተን መጣን።
ፍለጋውን ጀመረን። የመጀመሪያ ስራ ያረግነው እኔ የመጣሁ ያረኩት ምንድነው ራይዶች ጋር ደውዬ ነበር። ለፖሊስ ነው መረጃ ምን ሰጠው ለናንተ ምን ሰጠው ነገር የለም አሉን። በተመሳሳይ ፈረሶችም ጋር ደወልን። ፈረሶች ደሞ የሆነ አንድ GPS መረጃ ሰጡን። የተወሰነ ሰው ፖሊስ ጣቢያ ሄደ። እኔና የተወሰኑ ጓደኞች የሆነን ወደ GPS የሚያሳይበት ገላና አካባቢ ነበር። ወደዛ ሄድን። በስልካችን እንትን ያልን ልኮልን ስለነበረ በዛ መልኩ ፍለጋውን ቀጠልን። እዛ ጋ ያው እሱ የለም። እኛ አካሄዳችን ተስፋ ነበረ። መኪናው እዛ ያለ ወይም አብሮ ያሉ ነበር የመሰለንና እዛ ላይ ምንም አይነት ፍንጭ የለም። ተመለስን ወደ ፖሊስ ጣቢያ። በየአቅጣጫው ብዙ ቤተሰብም ስለነበረ ሁሉም በየፊናው ማመልከት የሚገባ ቦታ እየሄደ አመለከተ። ፖሊሱ የራሱን ስራ በራሱ መንገድ እየሰራ እንደሆነ ነው የተነገረን። እኛም በራሳችን መንገድ ፍንጭ ይኖራል ብለን የምናስብበት ቦታ ለመፈለግ ሞከርን። ከአዲስ አበባም ውጪም አዲስ አበባም ሄደናል፣ አዳማ ሄደናል፣ ከአንድም ሁለት ሶስቴ ሞጆ፣ ደብረ ዘይት፣ ዱከም፣ አዲስ አበባ ዙሪያ ኦልሞስት ሁሉም ጋር በሚባል መልኩ አፈላለግ ነው እና ሂደቱ ያው ከኛ አቅም በላይ ስለሆነ ይሄ በጣም ከበድ ያለ ወንጀል ነው። ምክንያቱም ሰወሩት መኪናውም እሱም ለኛ ይሄ ከባድ ነው። ምክንያቱም የአራት ልጆች አባት ነው፣ መተዳደሪያው ይሄ ነው። ብዙ አመት ለፍቶ ነው ይሄን መኪና የገዛው። ወደ ግል ስራ ልምጣ ብሎ ነው ይሄን እየሰራ ቤተሰቤን አስተዳድራለሁ ብሎ በወጣበት ነው ከነ ራሱ ከነ መኪናው ደብዛውን አጠፉብን። 15 ቀን የፈተና ጊዜ ነበር ለኛ፣ በጣም የፈተና። ለሊት እንወጣለን፣ ማታ እንገባለን። ግቢ መግባት እንፈራለን። ከዛ መጥተን እንዴት ልጆቹን እናያቸው ማለት እናመጣዋለን ብለን ነው የምንወጣው። ቀኑ እየገፋ ሲመጣ ደግሞ በህይወት ይኖራል የሚለው ተስፋችን የጨመረ መጣ። አንዳንድ ከፖሊስም እናገኛቸው ፊድባኮች ቢሞት ኖሮ እስካሁን ከኛ አያመልጥም የሚል ነገር ስለሆነ በቃ አለ የሆነ ቦታ አግተው ነው የሆነ ቤት ውስጥ አስረው አስቀምጠውት ሊሆን ይችላል። እኛም በዋናነት ደግሞ የሱ ህይወት ነው ቅድሚያ የምንሰጠውና የምንፈልገውና ይጨክኑበታል አላልንም። የሚጨከንበት አይነት ሰውም አይደለም። አሁን እናንተ ስለማታውቁት እንደው እንዲህ ብላችሁ ነው እንጂ በጣም የተከበረ ሰው ቀና ብሎ ማያይ ለራሱ ያልኖረ ለቤተሰቡ ብቻ የሚኖር ጠዋት ስራ ይወጣል፣ ማታ ወደ ቤቱ ይገባል። ጊዜው ከቤተሰቡ ጋር ብቻ ነው የሚያሳልፈው። እንደዚህ ብዙ ሶሻል እንትን የለውም። ከጓደኞች ጋር እንደዚህ ወይ ወጥቼ ኢንጆይ ላርግ አይነት ታይፕ አይደለም። ሰራ የሰራትን አምጥቶ ለቤተሰቡ እያለ የኖረ ሰው ነው እና ቅድም እንደሰማችሁት በ16 በተመሳሳይ ሁኔታ ያው እንደለመድ ነው ጠዋት ወጣን። ምንም ፍንጭ ሳናገኝ ወደ ቤት ተመለስን። ማምሻው ላይ ስልክ ተደወለ። መታወቂያው ላይ በነበረው የአደጋ ጊዜ ተጠሪ የእሷ ባለቤቱ ስም ስላለ ስልክ ስላለ እዛ ላይ ደወሉና አረዱን። ቱቦ ውስጥ ጥለውት ማለት ነው የተገኘው። በሽታ ነው የተገኘው። አብራችሁ ነበራችሁ እቤት? እዚህ ነን እኛ። በቃ ሁሉም ቤተሰብ እዚህ እኮ ነው። ከወጣበት ቀን ጀምሮ ከአዲስ አበባም ያለ ከአዲስ አበባ ውጭም ያለ ቤተሰብ ዘመድ እዚሁ ነው ያለው፣ እየጠበቀን ያለው በቃ ይዘነው መጥተን በደስታና እሱ ነው እየጠበቅን የነበረው እና ሰማን። በዛ ሁኔታ ያው ከባድ ነበረ ለኛ። አራቱ ልጆች አሁን አንደኛው ልጅ ከዛ ቀን ጀምሮ ለምሳሌ ነው ያላየሁት። ደነገጠ፣ ጎረቤት ሄደ፣ ልናየው አልቻልንም። በቃ አልቻለም፣ ትንሽ ያመዋል እና የአባቱን እንትን በቃ ጓደኛው ምንም እሱ ነበረ እና ይሄ ነው ያለው ነገር እና ልጆች እንዴት ብለህ ታስረዳቸዋለህ? ህጻናት ናቸው። ይህን መሸከም የሚችል እንትን ያላቸው ልጆች አይደሉም። የልጆች አባት ነው የቀጠፉት። እናታችን ከእሱ ጋር ነው የምትኖረው፣ አዛውንት ነች። አይዞሽ ይመጣል ነው የምንላት፣ ጠብቂው ይመጣል። ይኸው ትላንትና ነው እርሙን ያወጣ ሁሉም ሰው። ትላንት ነው ያመኑት ልጆቹ፣ አለመኖሩን በህይወት ያመኑት ይመጣል ነበረ እና በዚህ ሁኔታ አሳጡት። እሺ ይሁን፣ ንብረቱን ውሰዱት፣ ንብረት ይፈልጉ። እሱ ምን አረጋቸው? ከሱ ምን አላቸው? እኛ እንዲህ ከሰው ጋር እንትን ያለው ሰው ቢሆን
እንደው የሆነ ነገር ሰው ጋር የሚጋጭ አይደለም የሚናገር አይደለም ህዝብ የሚመሰክረው የሚታወቅ ሰው ነው። በጣም ሳይለንት የሆነ ልጅ ነውና እንደ በጋረዱት ለመኪና ብለው ያ ሲሆን እንዳልኳችሁ ነው ሰርቶ አፈርድ ምግጦ ነው በደሞዝ ሰብስቦ ከዛም እዚህም ብሎ ነበር መኪናዋን የገዛት። በቃ ከቅጥር ለውጣና ለልጆቼ ብና ቢያንስ በገቢ ይሄ ሊሻል ይችላል በሚል ነው ይሄን ገስቶ ሲተዳደር የነበረው። ሌላ የለም ሰርተ ያመጣትን መኪናዋ ነበረች መኪናውም እሱንም እሺ መኪናውን ይሰዱት እሱ ተሸክሞ የሚያብራች ያብላ ከየትም አርጎ ያስተዳድር ለልጆቹ እሱ እንዴት አይተውትም። እና እኔ የሰው ማነር ያለው ሰው አይመስለኝም ይሄን ያደረገውና ምን ፈልገው እንደሆነ አናቅም። እግዚአብሔር ለነሱ ልቦና ይስጣቸው ማለት ቀጣይ አሁን እኛ በጣም ከባድ ነው መግለጽ በቃላት ልገልጸው ከሚችለው በላይ የሚከብድ ነገር ነው። ለኔ ያስተማረኝ ታላቅ ወንድሜ ነው እና እሱን በዚህ መልኩ ማጣት ከባድ ነው። ብናስተምመው ሐኪም ቤት ቢገባ ያቀማችንና አርገን ቢሆን ኖሮ እንደሰው ነው ሞተ ብለን እናስበው ያለ ኃጢያቱ ጧት ለስራ ወጥቶ ቤቱን ያልተመለሰው ይሄ ሰው እና የኢትዮጵያ ህዝብ በእኛ ይብቃ ነው ምንለውኛ ኢትዮጵያ ህዝብ ዳግም ይሄን የትኛውም እናት የትኛውም ልጅ የትኛውም ቤተሰብ በእንደዚህ አይነት አደጋ እንዳያልፍ መንግስት የሚዲያ አካላት ሁሉም የፖሊስ አካላት ስራ መስራት አለባቸው። ካልሆነ ይቀጥላል የኛ ለቅሶ ይቀጥላል ሌላም ቦታ በእኛ አይቆምም በርግጠኛነት። ከዛም በኋላ ምን ሰማቸው ወሬዎች አሉ እንደዚህ አይነት መኪና ተሰረቀ እንደዚህ ሆነ የሚል ወሬን ሰማል ከኛ በኋላ በዚህ 15 ቀን ሂስትሪ ውስጥና ይሄ እስከ መቼ ነው የሚቀጥለው? ለምንድን ነው ሰው ወጥቶ በሰላም አይገባው? ነገ ሁላችንም እናንተም እኛም አናቀው የሚገጥመን ነገር በዚህ ሁኔታ ምንቀጥል ከሆነና ይሄ ትኩረት የሚገባው ነው። ከባድ ትኩረት በደንብ ሽፋን ተሰጥቶት ሊሰራበት የሚችል አጀንዳ ነው። ዛሬ እኛ ጋር ስለደረሰ አይደለም ነገ ማንንም ጋር ለማድረሱ ለማንንም ዋስትና የለውም። ይሄ በጣም ከባድ ነው ከምንሸከመው በላይ የሆነ ሀዘን ድቡዳ ነው ያደረሰብን። ሰው ከነ ንብረቱን ከነ ራሱን በልተውታል። ከዛ ሜዳ እንዲወጡ ልጆቹ ሰርቶ ለፍቶ ራሱን ጎትቶ የግል ትምህርት ቤት የተሻለ ትምህርት ቤት ያስተማራቸው የነበሩ ልጆች ናቸው። ዛሬ እንዴት ነው ሰው እንዴት ከነ እንትኑ በዚህ መልኩ ይወገዳል? ምን አድርጉ? እሺ አስክሬኑን እንኳን እንድናገኝ ቱቦ ውስጥ አርገውት ነው ይሄዱት። በጣም ፈተና ነው ይሄ ስገልጾ ይከብደኛል። ወንድሜን በዚህ መልኩ እንደዚህ ሆነ በያስክሬም በየመጥራት ምን ያህል እንደሚያመኝ ግን ይሄ ነገር እንዲደገም ስለማንፈልግ ነው። ይሄ ነገር ሽፋን አግኝቶ ለሌሎች ትምህርት እንዲሆን ሌሎች ብዙ የራይድ ሾፌሮች አሉ። ራይድ ስራ ነው ስራው። ስለዚህ የሆነ ፕሮቴክሽን ያስፈልጋል የመንግስትም ይሁን ቤተኛውም መንገድና ፈተና ነው በጣም ፈተና። ድቡዳና ያወረዱብን እንደምታይት ነው ህዝቡ ከየቦታው ሚያቀው ሁሉ ነው ያነባ ያለው ምን አይነት ሰው እንደሆነ ለሱ እንደዚህ በቃ እንደዚህ አልኩ ቀና ብሎ ሰው ሰላም ለማለት ማይችል ሰው አንተ እንግዳ ሆነ ቤቱ መጣ አንተ ነው የምታጫውተው ባክ ተጫውተ አብቲ ተብለህ የምታጫውተው አይነት ሰው ነውና እየለፋ እየተጋ የነበረን ሰው አሳጡት። የሁለት አመት ከምናምን ህፃን ልጅ አለች። ከዛ ጀምሮ ነው ደረጃ በደረጃ ልጆቹ ከሱ ብዙ ተጠብቃለች ከሱ ብዙ ተጠብቃለች ሌሎችም ልጆች በዛው ተመሳሳይ ሁኔታና እንዚህ አይነት ነገር ነው የደረሰብን። በእኛ ይብቃ። ሌላ ኢትዮጵያ ህዝብ የትኛውም ኢትዮጵያ ወገን በየትኛውም ደረጃ ያለ ሰው እንደዚህ አይነት ነገር ሊገጥመው አይገባም። ይሄ መቆም አለበት። ከዚህ በላይ ወንጀል አለ ብዬ አላምንም። አገር ምትኖረው ህዝብ ሲኖር ነው። እያንዳንዱ ሰው ዜጋ እያንዳንዱ እኔ ህዝብ ነኝ ብዬ ነው ማምነው። እያንዳንዱ ሰው ህዝብ ነው። ህዝብን የሚጠበቅ ከሆነ ግለሰብ መጠበቅ አለበት። ግለሰቦች እንደፈለገ ማንም ማን እንደሆነ በማይታወቅ ወንጀለኛ እየታረዱ በዚህ ሁኔታ ምን አይነት ዋስትና ነው የሚኖረንና እናንተም እንደ ሽፋንም ተሰጡት ሰፋ አርጋችሁም ጊዜም ሰጣችሁ መምጣታችሁ እናመሰግናለን። ግን በደንብ ሽፋን ማግኘት አለ በሌላ እኛ ከምናቀውም ከማናቀውም እንጂ ሌሎች ወገኖች የሌላ ቤተሰብ በዚህ መልኩ መጎዳት ስለሌለበት እንዲቆም እንፈልጋለን። እኛ ራቆታችንን አስቀሩን ልጆቹን ባለቤቱን ሜዳ ጥሎ ነው ሄደው እሷ ስራ ይላታል እሱ በሚሰራው ነው የሚተዳደሩት። እሷ ልጆቹን ኬር ታደርጋለች እሱ ውጪ ሰርቶ ያመጣል። እንዳይሰራ እሱን ገደሉት። እሺ ንብረቱ ይኑርና ይሸጥና ይተዳደሩበት እንዳይባል ንብረቱንም ደብዛውን አጠፉት።
ይሄ ምን ይባላል? በምን ቃል ነው የሚገለጸውና ከባድ ነው። ወይዘሮ ጤና ምናልባት ስለ ልጆቹ ሁኔታ ቀደምም ቁጭ ብለን እያወራን ነበርና በወቅቱ ትልቁም ልጅ ራሱ ላይ አደጋ ሊያስከትል በሚችል መልኩ ነበረ ስሜቱን የገለጸው። ከዛ ውጪ እንግዲህ ትንሿ የመጨረሻዋ ልጅ አሁን 3 አመት ሊሞላት የተዘጋጀች ልጅ ቀደምም እያሉኝ ነበረ በሁለቱ ሳቅ ነው ከእንቅልፍ የምነቀው ብለውኛልና እስቲ እሱን ነገር ይንገሩ። አዎ በሁለቱ ሳቅ ነው ከእንቅልፍ የምነሳው። ይዞላት ይመጣል ብስኩት ሁሌ ማለት ነው። ለጠዋቷ ነው መሳቢያ ውስጥ የሚከትላት ብስኩትም ጁስ። እንደውም ተው አታስለምዳት፣ ጁሱ ይቅርብየው፣ ጁሱን ትቶት ብስኩት ነው የሚያመጣላት እና ይከተዋል መሳቢያ ውስጥ ለጠዋቷ ማለት ነው። ከእንቅልፏ ሌሊት ትነቃና ልክ ስትከፍተው እሱም ይነቃል፣ አብረው ነው የሚስቁት። እና ሲስቁ ሆኖ የምነቃለው ከእንቅልፌ። ትልቁ ልጅ አብሮ ነበር የሰማው? አዎ ማለት እኔ ስልክ ሄሎ ስል እሱም አለ ቁጭ ብሏል። አልቻልኩም እኔ ጤናዬ ነሽ? አዎ ምን ሆነሽ? ባለቤቱ በቃ ጥያቄ ዝም ብሎ ጠየቀኝ። የት ነው ያለው? አይጠፍቶብን እየፈለግ ነው ነው አልኩት። እና ሰውነቴ ሲንቀጠቀጥ የወንድሜ ባለቤት ስልኩን ተቀበለች። ተቀብላኝ ብዙም ሳታወራው ነው መጮህ የጀመረችው፣ ስልኩን ወርውራ ማለት ነው። ሁላችንም ጮሁን። እኔ የጮኩ መኝታ ቤት ስገባ ደንግጦ እንዲህ ተጠቅልሎ በቃ መስኮቱን ለመክፈት ይሁን አላቅም እንዲህ ግድግዳውን እየገፋ ነው የመሰለኝ እኔ። በኋላ ጎረቤቴ ስትገባ ስታየው መስኮት የሚከፍት መስሏት እየተንቀጠቀጠ ነው። ከዛ ይዛው ቤቷ ወሰደችው። እስካሁንም እስከ ዛሬ እዛ ነበር። ዛሬ እኔ ሄጄ አናግሬው ዘመድ ቤት ሲፉሪ ይዘውት ሄዱ። እዛ አሁን ብዬው ማለት ነው ቤት ግባ ሲሉት ሲለምኑት እህቶቼ አልገባም እኔ አለ ይጨንቀኛል ሰው ሲጮዋለ አልገባም አለ ቤት እንዴት ነው ማድረገው በኋላ ስሚል ጭንቀት አለኝ እኔ አላቅም። አልመጣም ትላንትና ሲባል አላየም አስክሬኑንም እንዲቆርጥለት እንዲህ አይፈልገን ነበር እኔ አላይም አልመጣም አለ በቃ አላየም አላየም። ሌሎቹ አልቅሰዋል። ሁለቱ ቀብረውታል ሄደዋል። ህፃኗ የምታውቀው ነገር የለም። አሁንም ይመጣል አባቴ ያለች መቸለታ ብስኩት ሌላ ሰው ገዝቶ ሲሰጣት አባቴም ያመጣልኛል ስራ ነው የሄደው አለች። እሷ ምን የምታውቀው ነገር የለም። ያው በቃ አለን። አንደኛው 16 ዓመቷ ነው። እሷ ብዙ ነገር ታውቃለች ታውቃለች። ትልቁ ስንት ዓመቱ ነው? 18 ዓመቱ ነው። 18 ዓመት ቢሆነውም እንደዛ ብዙም አላስተዋለም። እሱ የተወሰነ ማስተዋል የተወሰነ ያንሰዋል፣ አላስተዋለም። አሁን ደግሞ ከድንጋጤው ጋር ጭራሽ እንትን አለበት። በጣም የሚወደው በጣም የሚያስብለት በር ገና ሲያንኳኳ እናውቃለን። መስታወቱን ስናየው ውሃ ሊያመጣለት ነው የሚሄደው ለእግሩ ለእጁ። ሁላችንም ብድግ ብለን ግማሹ ምግብ ለማቅረብ ግማሹ ውሃ ለማምጣት ነው። ሁሉም ተሯሩጦ ትንሹ 11 ዓመቷ ደግሞ እግሩን ታጥቧለች። ሁሌ አባ ባርከኝ ትለዋለች። ባርከኝ አባ አባ ባርከኝ ልጄ ደግልኝ ይላታል። በቃ ያ ደስታ ነው ያጣነው እኛ። ሰው ነው ያሳጣኝ ይህን ደስታዬን ይህን ደስታዬን የቀሙኝ። የኢትዮጵያ ሕዝብ ደግ ነው አውቃለሁኝ፣ ግን ጥቂት ክፎች እንደዚህ ያሳረሩን ደስታችንን ቀሙን ቀሙኝ ደስታዬን። ይኸው በቃ እነሱን ይኸው ወንድሙን ወንድሞቹ ሁለት እህቱን ከኛ ጋር ነው አብረን የኖር ነው አንድ ላይ አስተምረን አንድ ላይ ድረናቸው አንድ ላይ። ይኸው አሁን ግን ልጆቹን ጣል አድርጎብን ነው የሄደው። እንዴት እንደምናረግ አናውቅም አናቅም። በቃ እግዚአብሔር ይወቀው፣ ግን በሌላው አይድረስ። በቃ አንዴ ከሆነ ባለቤቴ አይመጣም፣ የልጆቼን አባት አላገኘውም። ግን ሌላ ልጅ በእንደዚህ አይነት ሁኔታ አባት እንዳያጣ ነው የምለው። ሌላ ልጅ ራይድ የሚሰሩ ብዙ ልጆች አሉ። እውነት ትላንት ለእነሱም ጭምር ነው ያለቀስኩት። በቃ እነሱ ቢያንስ መንግስት የተወሰነ እነዚህ የተደራጁ ናቸው፣ የተደራጀ ዘራፊ ነው እንደዚህ የሚያደርገው። ለእነሱ በቃ ትኩረት መሰጠት አለ ላሉት ማለት ነው። እኛ አንዴ በቃ አተነዋል። ወይዘሮ ኢየሩሳሌም እስቲ በወቅቱ የነበረሽን ስሜት ምናልባት
አቶ አብቴም ካንቺ ጋር ነበረው ግንኙነት አስተምሮ ነው ያሳደገኝ ያለኝ ነበር አቶ ተስፋዬን። እስቲ እንዴት ነው የምትገልጪው? ማለት ለኛ ወንድም ብቻ አይደለም አባት ነው። ወንድም ሌላ አባት ወስዶን ሁላችንም አስተምሮ አብረን ነበር የምንኖረው እንዳለች ሁላችንንም የዳረን እሱ ነው። አሁን ለራሱ ምንም አልኖረም እስከዛሬ ማለት ነው እኛን ሲያሳድግ። አሁን ደግሞ እኛ ደርሰን ለልጆቹ ደፋ ቀና ሲል ነው በእንዲህ አይነት መንገድ ያጣነው ማለት ነው። እሱን አጥተን እኛ መኖር በጣም ከባድ ነው። እንዲህ መግለጽ የምንችለውም አይደለም። ደግሞ 15 ቀኑ ሙሉ የሚመጣ መስሎን በተስፋ ነበረ የጠበቅነው። ግን ከሶስት ቀን በላይ ከሆነ ይታወቃል አዲስ አበባ ውስጥ እንደዚህ አይነት ነገር። ፖሊሶቹም ካላቸው ልምድ ማለት ነው የሆነ ቦታ አግተውት ሊሆን ይችላል እና ወይ አፍዝዘውት ሊሆን ይችላል ሊመለስ ይችላል ስላሉን በተስፋ ነበረ። ጠዋት እንወጣለን ከቤት የትም የትም ስንዞር መንገድ ላይ የምናገኘው ይመስለናል። ማታ ስንመለስ ግን እዚህ ግቢ ውስጥ በቃ እያለቀስን እንገባለን። ምንም ያለ ፍንጭ ነው የምንመለሰው። ልጁ አሁን የ18 ዓመቱ አባቴ ሳይመጣ ከዚህ ቤት ማንም አይሄድም። ብዙ ሰው ነው የነበረው። አብቴ ሲመጣ ነው የምትሄዱት፣ ያንቺማ በጭራሽ አይታሰብም አለኝ። እሱ መምጣት አለበት በተስፋ ነበር። ከትላንት ወዲያ ነው የመጨረሻ ቁርጣችንን ያሳወቁንና አሁን ብዙ መናገር አንችልም፣ ይከብደናል። እጅግ ነው የቆሰል ነው በቃ ሁሉም ቤተሰብ። እናቴ ይመጣል ብላ በር ላይ ሳይመጣ አትተኛ ትንሽ እንኳን ከቆየ ማለት ነው። በእንደዚህ አይነት መልኩ ብዙ ሰዎች ረድተውናል። በጣም ብዙ የምናውቃቸውም አናውቃቸውም፣ ግን ጥቂት ጨካኞች ናቸው ይህን የፈጸሙብን። እኛ እንዲህ አጥተነዋል፣ ግን ይሄ መንግስትን በደንብ ትኩረት አድርጎበት ወንድሜ እንዳለ ለሌሎች እንደዚህ አይነት ነገር እንዳይደርስ ማለት ነው። እዚህ ቦታ ይሆናል፣ ያ ቦታ ይሆናል፣ ከዚህ ፖሊስ እዛ ወደዛ ስንል ሳንደርስለት ቀረን። ምናልባት በወቅቱ ቶሎ እንትን ተብሎ ቢሆን ኖሮ ይሄን ያህል ላይቆይም ይችላል። ሌሎች መኪኖች ጠፉ ሲባል ዝም ብሎ እንደ ተራ ማየት፣ አሁን እስከ ሰው ጀመሩ። መኪና መጀመሪያ ለብቻው ሲሰርቁ ዝም ተባሉ፣ አሁን ሰው ጭምር አብሮ ማጥፋት እና በእኛ የደረሰ በሌላ አይድረስ በቃ መልሰን አናገኘውም። እና በሌሎች አሁን የራይድ ሹፌሮች በጣም ተባብረውናል። ማናቃቸው መጥተው በጣም ሀዘኑ እንደኛ አዝነው ብዙ ሰው ነው ያዘነው። እና በእኛ ይብቃ በቃ፣ ሌላ ሰው እንደዚህ እንዳይሆን ነው የምንፈልገው። ብዙ የተባበሩን ሰዎች እናንተንም እግዚአብሔር ይስጥልን። እንደዚህ አይነት ጉዳዮች ምንጊዜም በአሰራር ደረጃ በፖሊስ ይያዛሉ። እና እንግዲህ መኪናውም ንብረቱም አልተገኘም፣ የንብረቱን ባለቤት በህይወት አላገኘንም። እና አሁን ያለው አቅጣጫ ምን ይመስላል? አሁን ያለው አካሄድ ምን ይመስላል? ወንጀለኞቹን ከመፋረድ አንጻር ምን እየተደረገ ነው ያለው? እንግዲህ ወንጀለኞቹ በተመለከተ እንዳልንህ ፖሊሶች ይሄ ነገር ከተከሰተ ጊዜ ጀምሮ እንግዲህ ወጣ ገባም እየተባለ የራሳቸው ስራ እየሰሩ ቆይተዋል። እና አሁንም እንግዲህ ፕሮሚሲንግ ነገር እንዳለንና በእነሱ እይታ እኛ የትም አያመልጡም እናገኛቸዋለን የሚል እምነት አላቸው እነሱ። ከዛ ውጪ ዲቴይሉን እንግዲህ ፖሊስ ጋር ያለውን ነገር አናቅም፣ በምን ደረጃ አለ የምርመራው ሂደት ከኛ ጋር ያን ያህል በግልጽ ያው እነሱ በራሳቸው አሰራር ስለሆነ የሚሰሩት እንትን ያሉን ነገር የለም። ግን እንደ ድርጅት ሳይሆን እንደ ግለሰብ የተወሰኑ ሰዎች በጣም ቦታ ሰጥተውት በስም መጥቀስ ካስፈለገም መጥቀስ የሚገቡኝ መልካም ሰዎች አሉ እዛ ውስጥ። ምናልባት ሂደቱ ከነሱም አቅም በላይ ሆኖ ስለነበረም ሊሆን ይችላል፣ ወቅቱም የምርጫ ወቅትም ስለነበረ ትንሽ የእኛን እንትን አዳጋች አድርጎብናል። በቀላሉ ወደ ምንፈልገው ነገር እንዳንደርስ ቀረ እንጂ አሉ። እንደ አሁን አዲስ አበባ ፖሊስ ኮሚሽን ላይ ኮማንደር መስፍን የሚባል ሰው አለ። በጣም በጣም መልካም ሰው ማለት አብሮን ሲታመም ነበረ። በደንብ ሊያግዘን ነው የሞከረው። እና እንዳልኩህ የሀገራችንም የቴክኖሎጂ ሁኔታም ከዛም ከዛም ተደማምሮ ይመስለኛል ሴኩሪቲ እንትናችን ያን ያህል ጠንካራ ነው ብዬ አላመንኩም እኔ ባየሁት። ምክንያቱም እንደ ሌሎች ሀገሮች በደንብ በቴክኖሎጂ የታገዘ ቢሆን ኖሮ
አንድ ሰው እዚሁ ከተማ ውስጥ ተገሎ ተጥሎ 15 ቀን ይቆያል ብዬ አላምንም። ሁለት ደግሞ በእያንዳንዱ ቦታ ላይ ሴኩሪቲ ካሜራዎች ቢኖሩ፣ አሁን አንድ አቅጣጫ ላይ ብቻ ነው ወደ ቦሌ መስመር ነው እኔ ባለኝ መረጃ፣ ሁሉም መውጫዎች ላይ ካሜራ መኖር አለበት እንደ ሀገር። ምክንያቱም በሁሉም አቅጣጫ ካሜራ ከተገጠመ እነዚህ ሰዎች ቤትም አይወጡም፣ አትሊስት አቅጣጫቸው ወዴት እንደሄዱ ይታወቃል። ያ ነገር የላቸውም። አንድ ነገር ነው ያለው፣ የስልኩን ጂፒኤስ ነው የሚጠብቁት። እሱ ደግሞ በሱ መልካም ፈቃድ ነውና ያ ብቁ አይደለም፣ በቂም አይደለም። እዛ ውጪ እንዳልኩህ ነው፣ እንደዚህ ጥሩ ጥሩ ሰዎች አሉ። ኢንስፔክተር ደረጀ የሚባል እንዲህ እንዲህ ያለ ሌሎች፣ ኢንስፔክተር ሙሉጌታ የሆነ ቅን የሆኑ ሰዎች አሉ። አይተህ አለ አይደለ፣ ውስጥህን የሚረዱ ሰዎች። ምክንያቱም እኛ እዛ ጋር ስንደርስ አንዳንዴ በጣም ስትቸገር እዛ ቦታ ላይ ያለን ሰው እንደ እንትን ነው የምታየው፣ እንደ ትልቅ በቃ አምጥቶ የሚሰጥህ ነው የሚመስልህ ከጭንቀት የተነሳና ሄደህ ስታናግረው ዝም ብሎ ኒግሌክት የሚያደርግህ ሰው አለ። በጣም ምንም የማይመስለው የማይመስላቸው ሰዎችም አሉና ያን እንትን ባየንበት በተመሳሳይ ደግሞ እንደዚህ አይነት ጥሩ ጥሩ ሰዎችም ይገጥሙናል። እነሱን ማመስገን እፈልጋለሁ። ምክንያቱም እነዚህ ሰዎች ጥሩ የሚሰራ ጥሩ መባል አለበት። እኛ ሀገር ላይ ብዙም ስላልተለመደ ነው እንጂ መኮነን ያለበት ደግሞ መኮነን አለበት ብዬ አምናለሁ እኔ እንደ ግለሰብ እና ምክንያቱም ጥሩ ሰዎች ስታበረታታቸው ነገም ጥሩ ስራ ይሰራሉ። እንደ ኮማንደር መስፍን አይነት ሰዎች በዛ መልኩ መመስገን አለባቸው ብዬ አምናለሁ። ምክንያቱም በየጊዜው እንደኛ የሚቸገር ሰው ይመጣል። ሂደቱ የተለያየ ሊሆን ይችላል እንጂ በዚህ መልኩ እንዳይሆን ምኞቴ ሆኖ፣ ግን በተለያየ መልኩ ወንጀሎች ሲመጡ ተጨነቀ ሰው ሲመጣ መልካም በሆነ ፊት ቢያንስ ማስተናገድን ተገቢ ነው ብዬ አምናለሁ። እንዳልኳችሁ በምስጋና ከጀመርኩ አይቀር የራይድ ሾፌሮች በጣም የሚገርሙ ማለት ያው የስራ ባልደረባቸው ነው፣ ግን በቃ በጣም ከቅንነት በተነሳ በማፈላለግ ወረቀት በመለጠፍ መኪናቸው ላይ አድርገው ፎቶውን አፋልጉኝ ራሳቸው አዘጋጅተው ትላንትም አሁን የሀዘን እንትን ፎቶውን አሰርተው ባነር አሰርተው ምናምን የተገኙት እኛ አልጠራናቸው። ፈራይድና ፈረስ ማለት ነው። እና በሌላ መልኩ እንደዚሁ ፈረስ ስራ አስኪያጁ የፈረስ ባለቤት ስራ አስኪያጅ ትናንት መጥቶ ኮሚኒኬት አድርጎናል። በቃ ይዟችሁ በጣም ታመናል እንደናንተ ቀብር ቦታ አብሮ ሲለፋል ነበረ ከኛ ጋር። እንደውም አላወቅ ነው መጨረሻ ላይ ነው ከፈረስ መምጣቱን መጥቶ ሲተዋወቀ እና ያወቅ ነው። እና እንደዚህ እንደ ሰዎች አሉ፣ ፔኑ የሚገባቸው ሰዎች አሉ። እነዛን ሰዎች ማመስገን እንፈልጋለን። ከዛ ባሻገር በዙሪያችን ያሉ ሰዎች እንደዚሁ መልካም፣ በጣም እናመሰግናለን። ወይዘሮ ጤና እንደው በስተመጨረሻ የሚሉት ነገር ይኖራል ብዬ አስባለሁ እና ከዛ አንጻር አቶ ተስፋዬ መመስገን ያለባቸውን አመስግኗል። ከእርሶም እንዲሁ የሚመሰገኑ አካላትም ካሉ ስላለው ነገር በዛ መዝጋት እንችላለን ማለት በቃ አጥተናል። በቃ ከሰኔ ሁለት ጀምሮ ማለት ነው አጣሁት። እኔ ለእነሱ መደወል በጣም እንትን አለኝ። እንዴት ይሆናሉ ሀብቴን አጣሁት ብላቸው እንዴት ይሆናሉ ብዬ ወንድሜ ጋር ነው የደወልኩት። ከባለቤቱ ጋር ስድስት ተኩል ወጥቶ ጀመረ ፍለጋውን ማለት ነው። እኔ ከልጄ ጋር ሄድኩኝ ጀሞ አንድ ሰባት ሰዓት ከምሽቱ ፖሊስ አላገኘውም ተመለስኩ። ያጎቴ ልጅ አለ እዚህ ጋር ታሪኩ የሚባል ከእሱ ጋር 11 ሰዓት ላይ ለቡ ሄድን። ስሞክር ለስምንት ሰዓት እምቢ አለኝ የተስፋዬ ማለት ነው። ስልኩ እምቢ አለኝ 10 ሰዓት አካባቢ እንደዛ አገኘሁት። እንደውም ለእሷ ሳገኘው ነው የምነግራት አልኩኝ ለእህቱ። እንዴት ትችለዋለች የሀብቴን ሀዘን ብዬ በቃ አገኘዋለሁኝ። ሳገኘው ቆይተን ነው ቀን ውለን 10 ሰዓት አካባቢ ነው የተነገራቸው። በማመስገን ደረጃ እዚህ ግቢ ማለት ነው እዚህ ኮንዶሚኒየም ውስጥ የሚያቀንም የማያቀንም ሙሉ ማለት ነው ከመጀመሪያው እስከ መጨረሻው እስካሁን ድረስ የማያውቁኝም ሁሉን የማላውቃቸው በጣም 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 ከምነግር በላይ እሱን የሚያስተዳድራት ብለው ማለት ነው አስቤዛ ሁሉ ሳይቀር ነው እየያዙ የመጡት። ገና እንደጠፋብን ጀምሮ ማታ ማታ ይዞላት በመጣው ነው የምትተዳደረው ብለው አስቤዛ ምንም የቀራቸው ነገር የለም። በውሃ ብትል ሁሉም ነገር ማለት ነው፣ ቡና ብትል ሁሉም ነገር ይዘውልን መጥተዋል። እዚህ ግቢ፣ እዚህ ኮንዶሚኒየም ግቢ ጀሞ ሶስት መስታወት ፋብሪካ ውስጥ ያሉት በሙሉ ከግቢም ውጭ ያሉት እንዳሉ ሆነው ግቢ ውስጥ ያሉት እኔ በጣም ማመስገን እፈልጋለሁ። እና ሁሉም ራይዶቹንም እነሱ አመስግነዋል። ራይዶቹም እንደዚህ ፈረስም ሁሉም እየደወሉ በቃ ህመማችን ከኛ ጋር አብረው ነው የታመሙት። በጣም ብዙ ሰው አለ ቤተሰቡ እንዳለ ሆኖ ማለት ነው ከቤተሰብ ውጭ ያለ። አሁን እኛ ለቅሶ የሚደርሰን ቤተሰብ ብቻ አይደለም፣
የሰማ ሚዲያ ላይ የሰማ ሁሉ ቤታችንን ያጠያየቀ እየመጣ ያጽናናን ነው። እግዚአብሔር ይስጥልን። ማንንም ላይ እንደዚህ አይነት ነገር በእኛ ደረሰ በሌላ ሰው አይድረስ። እናንተንም ማመስገን ፈልጋለሁ። ክፉ ነገር አይድረስባችሁ። ማንንም በቃ በእንደዚህ አይነት መልኩ አይሞት። መልካም ወይዘሮ ጌ የጤና ምናልባት እንግዲህ ቅድም ብለ ነግረሽናል ከገቢ አንጻር እሱ ሰርቶ በሚመጣው ነበር የምትተዳደሩትና አንዳንድ ጊዜ እንደዚህ አይነት ሀዘኖች ሲገጥሙ ከሀዘኑ በላይ ምናልባት ቀጣይ ህይወት አሳሳቢ ደረጃ ላይ የሚሆንበት አጋጣሚዎችን ይዞ ይመጣልና ሀዘን ከመካፈል ባሻገር በመላው ዓለም የሚገኙ የዮሃ ተመልካቾች እንደ ወትሮ ሁሉ መደገፍ ያለባቸውን ማድረግ ያለባቸውን እንዲያደርጉም ጭምር ነው እንትን የምንለው እና የባንክ አካውንት ይኖራል ብዬ አስባለሁ። እሱን የባንክ አካውንት መተዋወቅ ቢችል ለተመልካቾች፣ ከዛ ውጪ የስልክ ቁጥር መተዋወቅ ቢችል ደውለው ማናገር የሚፈልጉ ለቅሶ መድረስ የሚፈልጉትንም እንዲሁ ህዝብ ከጎን እንዲሆን ያስችላል እና በእሱ መደምደም እንችላለን። በእሷ ስም በሁለቱ የነበረ ነው። እሷ ማንቀሳቀስ ስለምችል አካውንቱን የንብ ባንክ ነው። ጤናዬ ገብሩ ኃይለ ማርያም ይላል የእሷ ስም። አካውንት ነምበሩን የንብ ባንክ ሆኖ 1175 ካፒታል ኤ ቪ 21 15 ነው። መልካም። ማግኘት የሚፈልጉ ምናልባት መደወል የሚፈልጉም ሰዎች ካሉ ስልክ ቁጥር መተዋወቅ ከቻለ ያንዳችሁን ስልክ ማስቀመጥ እንችል 0912 21 44 70። በጣም እናመሰግናለን። ከጠበቅነው በላይ ረጅም ጊዜ ወስደን አውግተናል። መልእክታችሁም ደስ ይላል። እኛ ያጣነውን አጣናል፣ ሌሎች ማጣት የለባቸውም ነው እና መልእክታችሁ ከዛ አንጻርም በዚህ ደረጃ ተጽናንታችሁ ለሌሎች ወገኖች ማሰብ ይሄ ትልቅ የፈጣሪ ጸጋ ነው። አሁንም ፈጣሪ መጽናናቱን ለመላው ቤተሰብ መጽናናቱን ይስጥልን። ቀደም ሲል እንዳልኩት ለሟችም አጸደ ገነትን ያወርስልን። ፈጣሪ ከእናንተ ጋር ይሁን፣ ልጆቹን ያሳድግልን፣ ለወግ ለማዕረግ ያበቃልን። ክቡራትና ክቡራን የዮሃ ሚዲያ ተመልካቾቻችን፣ እንግዲህ የአቶ ሀብቴ ተመስገንን ህልፈት አስመልክተን ከመኖሪያ ቤታቸው ተገኝተን ከባለቤታቸው ከወይዘሮ ጤና ገብሩ ከወንድማቸው አቶ ተስፋይና ከእህታቸው ወይዘሮ ኢየሩሳሌም ጋር ሀዘናቸውን ተጋርተናል። ከዛም ውጭ እንግዲህ ቀደም ሲል መስማት እንደቻል ነው የቤት ምሰሶ ዋርካ ነበረ፣ ቤቱን የሚያስተዳድር ሰው ነበር እና ዛሬ ላይ ምናልባት ልጆች ገና በትምህርት ላይ ያሉ ናቸው፣ የደረሰ ልጅ የለም። የቤት የማስተዳደር ገቢ የማምጣት ኃላፊነት የነበረው ሰው ነው ከቤቱ የጎደለው እና ማገዝ መርዳት ያስፈልጋል። እንደዚህ አይነት አጋጣሚዎች የቤት ዋርካ የሆኑ ሰዎችን ከምንጠቀም በላይ በቀረው ቤተሰብ ላይ የኢኮኖሚ ጫና በማሳደር በጣም አላስፈላጊ የሆኑ ችግር ውስጥ የሚከቱ ብዙ ነገሮች ይከሰታሉ እና ሳይቃጠል በቅጠል እንዲሉ ቀድመን ደርሰን እነዚህን ቤተሰቦች ከችግር ልንታደጋቸው ይገባል። ቀደም ሲል አቶ ተስፋዬ የባንክ አካውንቱን እንዲሁም ስልክ ቁጥር ተናግረዋል። አሁንም እዚህ ስክሪን ላይ የሚገኘው የባንክ አካውንት እንዲሁም ስልክ ቁጥራቸውም እዚሁ ስክሪን ላይ ይወጣል። በዚህ የባንክ አካውንት ሁሌም እንደምናደርገው የዮሃ ሚዲያ ቤተሰቦች፣ በመላው ዓለም ያላችሁ ኢትዮጵያውያንና ኤርትራውያን የቻልነውን አንድም ሁለትም በመደጎም እዚያ ባንክ አካውንት ላይ በማስገባት የአቶ ሀብቴን ቤተሰቦች ወይዘሮ ጤናንና ልጆቻቸውን ልንታደግና ከሚመጣባቸው የኢኮኖሚ ጫና ልንጠብቃቸው ይገባል እንላለን። መልእክታችን ነው። ሁሌም ደጋግ እጆች ለምናቀርባቸው ባለ ታሪኮች ይዘረጋሉ እና እነዚህን ደጋግ እጆች ዛሬም የምናስቸግር ነው የሚሆነው። በስልክ ደውላችሁ ሀዘን መድረስም ለምትፈልጉ እንዲሁ በስክሪኑ ላይ ባለው የስልክ ቁጥር በመደወል ሀዘን ልትደርሱ ሀዘን ልትጋሩ ትችላላችሁ። አብሮነታችሁን ከኛ ጋር አድርጋችሁ ስለተከታተላችሁን እጅግ አድርገን እናመሰግናለን። ሌሎች የዮሃ ሚዲያ ፕሮግራሞች ይቀጥላሉ። የዛሬው የዮሃ ሰው መርሃ ግብር ግን እዚህ ጀሞ መስታወት ፋብሪካ ጀርባ ከሚገኘው የኮንዶሚኒየም መኖሪያ ቤት ተገኝቶ በአቶ ሀብቴ ህልፈት ምክንያት
ከቤተሰቦቹ ጋር ሀዘን ደርሰን ሀዘናቸውን ተጋርተን ፕሮግራሙን እንዲቋጭተናል። ሚልኪያስ ጌታቸው ከካሜራማናችን ሙሌ ጋር በመሆን ፕሮግራሙን ወደ እናንተ አደረስን። ሰናይ ጊዜ በያላችሁበት እንዲሆን እንመኛለን። ሁሌም እንደምንለው ሁሉ ዛሬም ፕሮግራሙን ስንቋጭ ይህን ኃይለ መልእክት ወደ እናንተ እናደርሳለን። ፈጣሪ ሀገራችንና ህዝቦቿን አብዝቶ ይጠብቅልን።